ተመልካቾቻችን ከፕራይም ሚዲያ የሰዓቱን ዜናዎች ዘን ቀርበናል። ከዜናዎቹ ጋር ተስፋ አባተ ነኝ። በቅድሚያም አርዕስተ ዜናዎች። የሳይንስና ቴክኖሎጂ ኢኖቬሽን ዘርፍን ለማሳደግ ስታርታፕና ስትራይድ ኢትዮጵያ ጉልህ ሚና እየተጫወቱ ነው ሲሉ የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ተናገሩ። ባለፉት 11 ወራት ከውጭ የሚገባውን የእንስሳት ማዳቀያ ምርት በሀገር ውስጥ በመተካት ከ1.5 ቢሊዮን ብር በላይ ወጪ ማዳን መቻሉን የእንስሳት ልማት ኢንስቲትዩት ገለጸ። በትምህርት ተደራሽነትና ፍትሃዊነት ላይ ትኩረት ሰጥቶ በመሰራቱ በዘርፉ ለውጥ ማምጣት መቻሉን የትምህርት ሚኒስቴር አስታወቀ። ማርክ ሩቶ የኔቶ ዋና ጸሐፊ ተደርገው ተመረጡ። በሰዓቱ የዜና ወጃችን የሀገር ውስጥ የውጪ የቢዝነስ ያየር ሁኔታ መከላከያና ስፖርታዊ መረጃዎችን ይዘናል። አብራችሁን ቆዩ። በቅድሚያም ወደ መጀመሪያው ዜና አልፋለሁ። የሳይንስና ቴክኖሎጂ ኢኖቬሽን ዘርፍን ለማሳደግ ስታርታፕና ስትራይድ ኢትዮጵያ ጉልህ ሚና እየተጫወቱ ነው ሲሉ የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ገለጹ። የኢኖቬሽንና ቴክኖሎጂ ሚኒስትር በዘርፉ የተሰማሩ የግልና የመንግስት አካላት በመደበኛ ሁኔታ የሚያገናኝ ማዕቀፍ ለመፍጠር ያለመ የውይይት መድረክ አዘጋጅቷል። በመድረኩ የኢኖቬሽንና ቴክኖሎጂ ዘርፍ የተሰማሩ ማህበራት፣ የግልና የመንግስት ተቋማት አመራሮችና ባለሙያዎች ተገኝተዋል። በዝግጅቱ ላይ ዶክተር በለጠ ሞላ በሳይንስ ቴክኖሎጂና ኢኖቬሽን ዘርፍ ላይ የተሰማሩ የግል ድርጅቶችን እምቅ አቅም በሚገባ ጥቅም ላይ በማዋል የዘርፉን ማህበራት፣ የግልና የመንግስት ተቋማት የሚያገናኝ ማዕቀፍ መፍጠር አስፈላጊ ነው ብለዋል። ዘርፉን ለማሳደግ መንግስት፣ የግሉ ዘርፍ፣ ከፍተኛ ትምህርት ተቋማት፣ የዘርፉ ማህበራትና የግል አጋር ድርጅቶች ሊሰሩ እንደሚገባም ተናግሯል። በተቋማቸው ይህንን ቅንጅት በማጠናከር ውጤታማ ስራ ለመስራት የስታርታፕና ስትራይድ ኢትዮጵያን የመሰሉ መድረኮች በመፍጠር እየተሰሩ ያሉ ስራዎች ዘርፉን በማጠናከር ጉልህ ሚና እየተጫወቱ መሆኑን አንስተዋል። በዝግጅቱ ላይ በዘርፉ የተሰማሩ የግልና የመንግስት ተቋማት በመደበኛና በዘርፉ ጉዳዮችና ወደ ስራ ሲገባ ለሚፈጠሩ እንቅፋቶች የጋራ መፍትሄ ለማስቀመጥ የተዘጋጀ የማዕቀፍ ጥናት ቀርቦ ውይይት ተደርጎበታል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ባይሳ በዳዳ በበኩላቸው በዘርፉ የተሰማሩ አካላት የተሰጣቸውን ኃላፊነት ለመወጣት ዘርፉ የሚፈልገውን ቅንጅት በመፍጠር እንዲሰሩ ጥሪ ማቅረባቸውን የሚኒስቴር መስሪያ ቤቱ መረጃ ያሳያል። ባለፉት 11 ወራት ከውጭ የሚገባውን የእንስሳት የማዳቀያ ምርት በሀገር ውስጥ በመተካት ከ1.5 ቢሊዮን ብር በላይ ወጪ ማዳን መቻሉን የእንስሳት ልማት ኢንስቲትዩት ገለጸ። ኢንስቲትዩቱ ባለፉት 11 ወራት ለውጭ ገበያ ካቀረባቸው የእንስሳት ተዋጽኦዎች ከ86 ሚሊዮን ዶላር በላይ ገቢ ማግኘቱን ተናግሯል። ኢንስቲትዩቱ ዋና ዳይሬክተር ዶክተር አስራት ለኢትዮጵያ ዜና አገልግሎት እንዳሉት ኢንስቲትዩቱ የሀገሪቱን የእንስሳት ዝርያ ምርታማነት፣ ጥራትና ተወዳዳሪነት እንዲሁም ዘርፉ ለሀገር ብልጽግና የሚኖረውን ሚና ለማሳደግ የተቋቋመ ነው። ኢንስቲትዩቱ የሆለታና ቢሾፍቱ እንስሳት ልማት ማዕከላትን በስሩ ይዞ እየተንቀሳቀሰ መሆኑን አንስተው ዝርያ ማሻሻል እንዲሁም መኖና ምርት ማቀነባበር ላይ ለተሰማሩ ባለሀብቶች የማማከርና የቴክኒክ ድጋፍ እያደረገ ነው ብለዋል። በተያዘው 2016 በጀት ዓመት እንስሳትን በሰው ዘራሽ የማዳቀል ዘዴን ለማድረግ የሚጠቅመው 2.2 ሚሊዮን ዶዝ አባላ ዘር ለማምረት ታቅዶ ባለፉት 11 ወራት ሙሉ በሙሉ እቅዱን ለማሳካት እንደተቻለ ተናግሯል። ከአምስት ዓመት በፊት ይመረት የነበረው 500 ሺህ ያልበለጠ ዶዝ እንደነበር አንስተው አሁን ከ2.2 ሚሊዮን ዶዝ በላይ መደረሱ ትልቅ ውጤት መሆኑን ተናግረዋል። በትምህርት ተደራሽነትና ፍትሃዊነት ላይ ትኩረት ሰጥቶ በመሰራቱ በዘርፉ ለውጥ ማምጣት መቻሉን የትምህርት ሚኒስቴር አስታወቀ። የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ ለእድገት ከተፈጥሮ ሀብት በላይ የሰው ሀብት ልማት ወሳኝ ነው ብለዋል። የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደን ጨምሮ ሌሎች ከፍተኛ አመራሮች በተገኙበት ክልል አቀፍ የትምህርት ንቅናቄ መድረክ በባህር ዳር ከተማ ተጀምሯል። በመድረኩ ላይ በክብር እንግድነት የተገኙት የትምህርት ሚኒስትር ዴኤታ ወይዘሮ አየለች እሸቴ እንዳመለከቱት ያደጉት ሀገራት ዋነኛ የብልጽግና ምንጫቸው ለትምህርት ዘርፉ የሰጡት ትኩረት ነው ብለዋል። ኢትዮጵያ ባለፉት ዓመታት በትምህርት ተደራሽነትና ፍትሐዊነት ላይ ትኩረት ሰጥታ በመስራቷ በዘርፉ ለውጥ ማምጣት ችላለችም ብለዋል። ሆኖም በትምህርት አግባብነትና ጥራት ላይ ያጋጠመው ችግር ለትውልዱ ተገቢውን እውቀትና ክህሎት እንዲጨብጥ ባለመደረጉ ነው ብለዋል። ለዚህ ምክንያት ከሆኑት መካከል በሀገሪቱ ካሉ ትምህርት ቤቶች አብዛኞቹ የትምህርት መሰረተ ልማት ያልተሟላላቸው እንደሆኑ አንስተዋል። ሚኒስቴሩ የዘርፉን ችግሮች ለማቃለል በበጀት ዓመቱ መንግስታዊና መንግስታዊ ያልሆኑ ድርጅቶች እንዲሁም ባለሀብቶችን በማሳተፍ ከ25 ቢሊዮን ብር በላይ በማሰባሰብ ደረጃውን የጠበቀ የትምህርት ተቋማትን መገንባት ላይ ስራዎችን እያከናወነ መሆኑን አንስተዋል። የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደን በበኩላቸው ለእድገት ከተፈጥሮ ሀብት በላይ የሰው ሀብት ልማት ወሳኝ መሆኑን አስረድተዋል። በሐረሪ ክልል በሚከበረው 26ኛው ዓለም አቀፍ የሐረር ቀን በዓል በሰላም እንዲከበር ህዝቡና የጸጥታ መዋቅሩ በተደራጀ አግባብ ዝግጅት እያደረጉ መሆኑን የክልሉ ሰላምና ጸጥታ ቢሮ አስታወቀ።
በዓሉ በሲምፖዚየም በንግድ ትርኢትና በባዛር ታሪካዊና ባህላዊ ስፍራዎችን በመጎብኘት በአረንጓዴ አሻራ መርሃ ግብር የልማት ፕሮጀክቶች ምረቃና ሌሎች መርሃ ግብሮችም እንደሚኖሩ ተነግሯል። በዓሉ የተሳካ እንዲሆን የተለያዩ ኮሚቴዎች የተቋቋሙ ሲሆን በዓሉ ያለምንም የጸጥታ ችግር እንዲከበር ከፌደራልና ከአጎራባሽ ክልሎች የጸጥታ ተቋማት ጋር በቅንጅት እየተሰራ መሆኑ ተገልጿል። የሐረሪ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ተውፊቅ መሐመድ እንደተናገሩት በክልሉ ከሰኔ 27 ቀን 2016 ዓ.ም ጀምሮ 26ኛው ዓለም አቀፍ የሐረር ቀን በድምቀት ይከበራል። በዓሉ በውጭ ሀገራት የሚኖሩ የክልሉ ተወላጆች፣ የሐረሪ ወዳጆችና ሌሎች ዲያስፖራዎች ወደ ክልሉ እንደሚገቡም ተገልጿል። እንዲሁም በሀገር ውስጥ የሚገኙ የተለያዩ እንግዶች፣ ከፍተኛ የመንግስት አመራሮችና ሌሎችም ይታደሙታል ተብሏል። በዓሉ በሰላምና በደመቀ ሁኔታ እንዲከበር ህዝቡና የጸጥታ መዋቅሩ የጋራ ቅድመ ዝግጅት ስራዎችን በማከናወን ላይ እንደሚገኝ ተናግረዋል። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል አስፈጻሚ ተቋማት የ2016 በጀት ዓመት የማጠቃለያ የተግባር አፈጻጸም ግምገማ ተካሄደ። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል አስፈጻሚ አካላት የ2016 በጀት ዓመት የማጠቃለያ ተግባር አፈጻጸምና የ2017 እቅድ ግምገማ መድረክ የክልሉ ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ በተገኙበት በቦንጋ ከተማ በመካሄድ ላይ ይገኛል። መድረኩን በንግግር የከፈቱት ርዕሰ መስተዳድሩ በበጀት ዓመቱ በጥንካሬ የታዩ አፈጻጸሞችን በማጎልበት መሻሻል ያለባቸውን ጉዳዮች በመለየት ቀጣይ በጀት ዓመት ላይ በትኩረት መስራት ይገባልን ብለዋል። በበጀት ዓመቱ በክልሉ በመደበኛና በፕሮጀክቶች የተከናወኑ ተግባራት በጥቅል በመገምገም መሻሻል ያለባቸውን ጉዳዮች ማረም እንደሚገባ የገለጹት ርዕሰ መስተዳድሩ ለ2017 በጀት ዓመት የላቀ አፈጻጸም ለማስመዝገብ ካሁኑ ዝግጅት ማድረግም ይገባል ብለዋል። በክረምት ወራት ለ2017 በጀት ዓመት እቅድ በቂ ዝግጅት ማድረግ ይገባል ያሉት ርዕሰ መስተዳድሩ የተሻለ አፈጻጸም ለማስመዝገብ ቁርጠኛ መሆንም ከአመራሩ ይጠበቃል ብለዋል። የበጀት ዓመቱ ማጠቃለያ ዝርዝር ተግባር አፈጻጸም የቀረበ ሲሆን በሚቀርበው ሪፖርት መነሻም ውይይት እንደሚደረግ የመንግስት ኮሚኒኬሽን የላከው መረጃ ያሳያል። በቤንሻንጉል ጉሙዝ ክልል የአረንጓዴ አሻራ መርሃ ግብር 70 ሚሊዮን ችግኞች ለመትከል ዝግጅት መደረጉን የክልሉ ርዕሰ መስተዳድር አሻድሊ ሀሰን ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ሰኔ 14 ቀን 2016 ዓ.ም የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ የዘንድሮ አረንጓዴ አሻራ ማስጀመሪያ መርሃ ግብር በቅርቡ መካሄዱ ይታወሳል። በሀገር አቀፍ ደረጃ በሚካሄደው የአረንጓዴ አሻራ መርሃ ግብር 7.5 ቢሊዮን ችግኞች በመትከል በአረንጓዴ አሻራ የተተከሉ ችግኞችን ቁጥር ወደ 40 ቢሊዮን ከፍ ለማድረግ ያለመ መሆኑም ተነግሯል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሀሰን ለኢትዮጵያ ዜና አገልግሎት እንደገለጹት የሀገር አቀፍ የአረንጓዴ አሻራ መርሃ ግብር የታለመለትን ዓላማ እንዲያሳካ ክልሉ ትኩረት ሰጥቶ ይሰራል። በዚህም በተያዘው ክረምት ችግኞችን፣ የመትከያ ጉድጓዶችን የማዘጋጀት ስራዎች መከናወናቸው ተገልጿል። የአረንጓዴ አሻራ መርሃ ግብር 70 ሚሊዮን ችግኞችን ለመትከል ዝግጅት መጠናቀቁን ጠቁመው በአንድ ጀንበር ብቻ 15 ሚሊዮን ችግኞችን ለመትከል ዝግጅት አድርገናል ብለዋል ርዕሰ መስተዳድሩ። በአረንጓዴ አሻራ መርሃ ግብሩ እየተተከሉ ያሉትና ለተተከሉ የዘጋጁ ችግኞች አብዛኛው ለምግብነት የሚውሉ አትክልትና ፍራፍሬዎች ናቸው ብለዋል። ይህንም በክልሉ የምግብ ዋስትና ላይ ከፍተኛ አስተዋጽኦ እንደሚያደርግ አንስተዋል። በክልሉ ባለፈው ዓመት የአረንጓዴ አሻራ መርሃ ግብር ከ55 ሚሊዮን በላይ ችግኞች መተከላቸውን የክልሉ ግብርና ቢሮ መረጃ ያሳያል። ክቡራት ተመልካቾቻችን፣ አሁን ከሀገር መከላከያ ያገኘናቸውን ዜናዎች ወደ እናንተ እናደርሳለን። ዜናዎቹን ታደሰ ታምራት እንደሚከተለው ያቀርባቸዋል። ሰላም ጤና ይስጥልን የፕራይም ሚዲያ ተመልካቾቻችን፣ ከመከላከያ ምንጮቻችን ያገኘናቸውን ዜና መከላከያ ይዘን ቀርበናል። ከዜናዎቹ ጋር ታደሰ ታምራት ነኝ፣ አብራችሁን ቆዩ። የኢፌዴሪ መከላከያ ሚኒስቴር ሚኒስትር ኢንጂነር አይሻ መሐመድ የጠቅላላ አገልግሎት ስራ እንቅስቃሴን ጎበኙ። የመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ በኢፌዴሪ መከላከያ ጠቅላይ መምሪያ እየተሰሩ ያሉ ስራዎችና አጠቃላይ በግንባታ ላይ የሚገኙ የመኖሪያ ቤትና የቢሮ ግንባታ ስራዎችን ተመልክተዋል። በተጨማሪም በምድር ኃይል ጠቅላይ መምሪያ ግቢ የለማ ያለውን የእርሻ መሬትና የወተት ላሞችንም ተዘዋውረው አይተዋል። የመቻል ስፖርት ቡድን ወደ ቀደመው የከፍታ ስሙ የመመለስ ስራው ተጠናክሮ ቀጥሏል። መቻል ለኢትዮጵያ። ይህ ክለብ ስሙን መቀየር ብቻ ሳይሆን ጠቅላላ አመራሩና ሊደርሺፑ ተቀይሯል። አሁን መቻል ያለበት ደረጃ እጅግ በጣም አርኪ ነው። ልክ እንደ ሞቶ የሀገር ቡድን ሆኖ እንዲቀጥል በመቻል 80ኛ ዓመት ክብረ በዓል የጎዳና ሩጫ እንሳተፋለን። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ሰራተኞች
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ሰራተኞች በ80ኛ ዓመት መቻል ለኢትዮጵያ ሰኔ 23 ቀን በመስቀል አደባባይ ለሚካሄደው የጎዳና ላይ ሩጫ እንደሚሳተፉም ገልጸዋል። ሰራዊታችን ለኛ ከሚከፍልልን መስዋዕትነት አንጻር ለመቻል ማሊያ ገዝተን መሮጣችን በጣም ትንሽ ነገር ነው ያሉት የኢትዮጵያ ኮንስትራክሽን ምህንድስና አገልግሎት መምሪያ ስራ አስኪያጅ ኢንጂነር ዘይነባ ኡመር ናቸው። ሰኔ 23 ለሚደረገው ሩጫ መስቀል አደባባይ ተገኝተን በመሮጥ ከመቻል ጎን መሆናችንን እናረጋግጣለን ብለዋል። መቻል ማለት እኔ ነኝ ያሉት የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የጠገና ኃላፊ አቶ ከፍያለው ተሾመ ሲሆኑ መቻልን መደገፍ በተዘዋዋሪ ራሳችንን መደገፍ መሆኑን መገንዘብ ይገባናል ብለዋል። በተያዘ ዜና የመቻል ስፖርት ክለብ 80ኛ ዓመት ክብረ በዓል ለሚካሄደው የጎዳና ላይ ሩጫ በተመለከተ ከፌደራል ፖሊስና ከአዲስ አበባ ፖሊስ ትራፊክ ጽፈት ቤት እንዲሁም ከሚመለከታቸው የጸጥታ አመራሮች ጋር ውይይት ተካሂዷል። በውይይቱ ላይ የመቻል ስፖርት ክለብ አመራሮች ከጸጥታና ከትራፊክ ባለሙያዎች በጋራ ሰኔ 23 2016 በመስቀል አደባባይ በሚደረገው የጎዳና ላይ ሩጫ የጸጥታና ደህንነቱን በማረጋገጥ ሁኔታ ላይ መግባባት ተደርሷል። በተጨማሪም የጸጥታ አመራሮቹ የመቻል ስፖርት ክለብን የመኖሪያ ካምፕ ጎብኝተዋል። ይህ በእንዲህ እንዳለ ከሁሉም ክፍለ ከተሞች የተውጣጡ የወጣት አደረጃጀቶች የመቻል ለኢትዮጵያ ሩጫ ላይ በኢትዮጵያዊነት አንድነት መንፈስ እንደሚሳተፉም አስታወቁ። የአዲስ አበባ ወጣቶችና ስፖርት ቢሮ በሳሬም ሆቴል በመቻቸው መድረክ የሁሉም ክፍለ ከተሞች የወጣት አደረጃጀቶች የተገኙ ሲሆን ለሀገር ለዋላዊነትና ዘላቂ ሰላም እየተዋደቀ ለሚገኘው ሰራዊታችን ልባዊ ክብር አለን ሲሉም ተናግረዋል። ስለ መቻል ስፖርት ክለብ በሌተና ኮሎኔል ዘመቻ ባዴና በሻለቃ አስቻለው ሌንጫ ማብራሪያ የተሰጠ ሲሆን የመቻል 80ኛ ዓመት ክብረ በዓልን ከማድመቅ አንጻር ወጣቱ ሰኔ 23 ቀን 2016 ዓ.ም በመስቀል አደባባይ ተገኝቶ የመቻል ኢትዮጵያን ሩጫ እንደሚያደምቅ በመድረኩም ተገልጿል። በዚሁ መድረክ በሺዎች የሚቆጠሩ የመቻል ማሊያ ለሁሉም ክፍለ ከተሞች ተከፋፍሏል። የመቻል ለኢትዮጵያ ጎዳና ላይ የ10 ኪሎ ሜትር ሩጫ ውድድር ሰኔ 23 ቀን 2016 ዓ.ም መነሻና መድረሻውን መስቀል አደባባይ አድርጎ እንደሚካሄድ ተገልጿል። ሰራዊቱ ለሀገር ክብር የገባውን ቃል ኪዳን የሚጠብቅ ታማኝ ባላደራ መሆኑም ተገለጸ። በኢፌድሪ አየር ኃይል ከሚገኙ ልዩ ልዩ ክፍሎች ለተውጣጡ ባለሌላ ማረክተኞች የተፈጠሩ ድሎችን በመጠቀም ለበለጠ ስኬት እንትጋ በሚል መሪ ሐሳብ የግንዛቤ ማስጨበጫ ስልጠና ተሰጥቷል። በስልጠናው ማጠቃለያ ፕሮግራም ላይ የተገኙት የኢፌድሪ አየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ በተቋሙ ውስጥ የሚሰራ ማንኛውም ሰራዊት የተማረ በሚሰራበት ሙያ ራሱን የሚያበቃ ወታደራዊ ስነ ምግባር ያለው ባህልና ጨዋነትን የተላበሰ መሆን እንዳለበት ጠቁመዋል። ተቋሙ ከለውጡ ወዲህ በርካታ የለውጥ ስራዎችን ማከናወኑን የጠቆሙት በኢፌድሪ አየር ኃይል ምክትል አዛዥ ለአየር ሎጂስቲክስ ብርጋዴር ጄኔራል ነገራ ለሊሳ በበኩላቸው ለዚህ ሁሉ ስኬት የአመራሩና የአባላቱ በአንድ ላይ ተናቦ በመስራት የተገኘ ውጤት መሆኑን ገልጸዋል። የኢፌድሪ አየር ኃይል ስታፍ አስተባባሪ ብርጋዴር ጄኔራል አበበ ተካ በበኩላቸው የሰራዊቱን ኑሮ ለማሻሻል በግቢ ውስጥ የሚሰሩ ሰፋፊ የልማት ስራዎችን የከብትና የዶሮ እርባታዎችን በማስፋፋት ሰራዊቱን ተጠቃሚ ለማድረግ እየተሰራ መሆኑንም ተናግረዋል። የግንዛቤ ማስጨበጫ ዓላማውን አስመልክተው ገለጻ ያደረጉት የኢፌድሪ ስነ ልቦና ግንባታ ዳይሬክቶሬት ዳይሬክተር ኮሎኔል ተሾመ በዳዳ በተቋሙ ውስጥ የተፈጠሩ ድሎችን በመጠቀም ለበለጠ ስኬት እንትጋ በሚል ርዕስ በተዘጋጀው የግንዛቤ ማስጨበጫ መድረክ የተቋሙ ባለሌላ ማረክተኞችን በተቋሙ በሀገር እየተሰሩ ስላሉ የለውጥ ስራዎች ግንዛቤ ፈጥረው በተሻለ መነቃቃት ለተቋማዊ ሪፎርሙ ስኬት እንዲተጉ ለማስቻል ነው ብለዋል። የጦር ኃይሎች ኮምፕሬንሲቭ ስፔሻላይዝድ ሆስፒታል ከጤና ሚኒስቴር ጋር በመተባበር የጽኑ ህሙማን እንክብካቤ ድጋፍ ላይ ያተኮረ ስልጠና ተሰጥቷል። በስልጠናው ማጠቃለያ ላይ ተገኝተው የሥራ መመሪያ የሰጡት የጦር ኃይሎች ኮምፕሬንሲቭ ስፔሻላይዝድ ሆስፒታል አዛዥ ብርጋዴር ጄኔራል ዶክተር ኃይሉ እንደሻው የጤና ሙያ በየጊዜው ክትትልና ትኩረት የሚያስፈልገው ሙያ መሆኑን ተናግረዋል። አሁን የተሰጠው ስልጠና ለሚሰጠው ሕክምና አገልግሎት ቀልጣፋነት ሚናው የጎላ እንደሆነ ገልጸው የጤና ሚኒስትርም ሆስፒታሉ በየዓመቱ ባከናወናቸው ስልጠናዎችና ስራዎች ለነበረው አብሮነት በሆስፒታሉ ስም አመስግነዋል። ሆስፒታሉ ከሚሰጠው የሕክምና አገልግሎት በተጨማሪም ብቁ ሲቪልና ወታደር የጤና ሙያተኞችን በማሰልጠን ወደ ስራ በማሰማራቱንና የአሁኑ ሰልጣኞችም ወደ ጳውሎስ ሆስፒታል በመሄድ የልምድ ልውውጥ ማድረጋቸውን የስልጠናውን ሪፖርት ያቀረቡት የጦር ኃይሎች ስልጠናና ምርምር ዳይሬክቶሬት ዳይሬክተር ኮሎኔል ዶክተር አስማ ተፈራ ናቸው። የስልጠናው ተሳታፊዎችም የተሰጣቸውን ስልጠና በሙያቸው ላይ ተጨማሪ አቅም እንደፈጠረላቸውና የሕክምና ስራቸውን በትኩረት እንዲሰሩ የሚያስችል መሆኑንም ተናግረዋል።
የቢሾፍቱ ከተማ አስተዳደር ለኢትዮጵያ መከላከያ ዩኒቨርሲቲ እውቅና መስጠቱን አስታወቀ። የኢትዮጵያ መከላከያ ዩኒቨርሲቲ በ2016 በጀት ዓመት በከተማው ላይ የሰራውን ዘርፈ ብዙ ተደራሽ የማህበረሰብ አቀፍ አገልግሎትና አገራዊ አረንጓዴ ልማት ንቅናቄ ላይ ያሳየውን ከፍተኛ ለውጥ መሰረት ያደረገ የአንደኛ ደረጃ ዋንጫና ሰርተፊኬት ሽልማት የከተማ አስተዳደሩ ለዩኒቨርሲቲው ሰጥቷል። የኢትዮጵያ መከላከያ ዩኒቨርሲቲ በበጀት ዓመቱ ውስጥ ለከተማው ከሰራቸው የተለያዩ ዘርፈ ብዙ የማህበረሰብ አቀፍ አገልግሎት ስራዎች መካከል ከ12 ካሬ ሜትር በላይ ስፋት ያላቸው 12 ሱቆችን እስከ መጸዳጃው በ10 ሚሊዮን ብር ከሽመልስ ጌቱ ኮንስትራክሽን ጋር በመተባበር በማህበር ለተደራጁ የከተማ ወጣቶች ሰርቶ ማስረከቡን ከተማ አስተዳደሩ ገልጿል። ከ1.5 ሚሊዮን ብር በላይ በሆነ ወጪ ጠቃሚ የትምህርት መረጃ መሳሪያዎችንና የምግብ ወጪዎችን ዩኒቨርሲቲው በራሱ ለመሸፈን በ6 የተለያዩ የሙያ ዘርፎች ላይ ለ45 ተከታታይ ቀናት ከመቶ በላይ ያላነሱ ወጣቶችን በማሰልጠንና በከተማዋ ላይ ራሳቸውን ችለው የሥራ ፈጠራ ተጠቃሚ እንዲሆኑም አድርጓል ሲል አስረድተዋል። ለጨለለቃና ለኮራ ሆራ አንደኛ ደረጃ ትምህርት ቤቶች የተማሪዎችን የተሟላ ጤና ማረጋገጥ የሚያስችል ከ1000 በላይ ለሆኑ ተማሪዎች በነፃ የሆድና የአንጀት ምርመራ በማድረግ የተገኘባቸውንም አፋጣኝ ሕክምና እንዲያገኙና ከ500,000 ብር በላይ ወጪ የተደረገባቸውን የእርዳታ መድኃኒቶችን ጭምር እንዲጠቀሙ በማድረግ ዩኒቨርሲቲው ህዝባዊ ኃላፊነቱን በስኬት እንደተወጣም ተመላክተዋል። የተመቻቹ የመማር ማስተማር አገልግሎትን የሚያፋጥኑ የተበላሹ ኮምፒውተሮችንና መሰል የመርጃ መሳሪያዎችን በአዲስ መለዋወጫ በመጠገንና ከ100 በላይ የመማሪያ ወንበሮችን ድጋፍ በማድረግ ዩኒቨርሲቲው በትምህርት ቤቶች አብሮነቱን በሁሉም ዘርፍ እያረጋገጠ እንደመጣም ከተማ አስተዳደሩ አብራርተዋል። የኢትዮጵያ መከላከያ ዩኒቨርሲቲ ለአዳአ ሞዴል አንደኛ ደረጃ ትምህርት ቤትም 278,000 ብር ወጪ በማድረግ 5 የቆዩ መማሪያ ክፍሎችን በልዩ አድሶ ለመማሪያ ተደራሽ በማድረግና ሀገራዊ የአረንጓዴ ልማት ንቅናቄውን እውን እንዲሆን 5,000 የተለያዩ ችግኞችን በከተማዋ በተለያዩ ቦታዎች ላይ በመትከል ኃላፊነቱን መወጣቱን አስተዳደሩ አስረድተዋል። ዩኒቨርሲቲው በበጀት ዓመቱ ውስጥ ከዋና ተልእኮ ባሻገር ከ34 ሄክታር በላይ የግብርና እርሻ ልማትን ተግባራዊ በማድረግ የወተት ላሞችና የእንቁላል ዶሮዎችን እርባታ ላይ በስፋት በመስራት ለከተማው ማህበረሰብ ዘርፈ ብዙ የሥራ ዕድል ከመፍጠር ባለፈ በተመጣጣኝ ዋጋ ተጠቃሚ እያደረገ እንደሚገኝም በእውቅና መርሃ ግብሩ ላይ ተገልጸዋል። ተቋሙ ከማህበረሰብ አቀፍ አገልግሎትና ተደራሽ የልማት እንቅስቃሴው ባሻገር በሰላምና በጸጥታ ጉዳዮች ላይ ከከተማ መስተዳድሩ ጋር ተቀናጅቶ በመስራት በወጣቱ ስነ አእምሮ ላይ ተጨባጭ የግንዛቤ ለውጥ እያሳዩ መምጣቱንም የቢሾፍቱ ከተማ አስተዳደር አክሏል። በአጠቃላይ ዩኒቨርሲቲው በበጀት ዓመቱ ውስጥ 9.5 ሚሊዮን ብር በላይ ወጪ በማድረግ የተለያዩ ማህበረሰብ አቀፍ አገልግሎት ስራዎች ላይ በየዘርፉ ለከተማው አስተዳደር ተደራሽ በማድረግ ተቋማዊ ኃላፊነቱን በተግባር ማረጋገጡን መቻሉን ተገልጸዋል። ተመልካቾቻችን ስትከታተሉት የቆያችሁ ዜና መከላከያ ነው። ከዜናዎች ጋር ታደሰ ታምራት ነበርኩኝ። ከቀሪ ፕራይም ሚዲያ ዜናዎች ጋር መልካም ቆይታ። ተመልካቾች አሁን ከሀገር መከላከያ ዜናዎች ተመልሰን የቢዝነስና የአየር ሁኔታ መረጃዎችን ወደ እናንተ እናደርሳለን። አብረን እንከታተል። ጤና ይስጥልን ተመልካቾቻችን፣ የቢዝነስ ዜናዎችን ይዤ ቀርብ ያለው ከቢዝነስ ዜናዎቹ ጋር ሀና ስታጥቄ ነኝ። የንብረት ማስመለስ ረቂቅ አዋጁ ዓላማ በሕግ የሚመራ የኢኮኖሚ እንቅስቃሴ እንዲኖር ማስቻል መሆኑ ተገለጸ። የንብረት ማስመለስ ረቂቅ አዋጅ ጤናማና ፍትሐዊ እንዲሁም በሕግና ስርዓት የሚመራ ኢኮኖሚያዊ እንቅስቃሴን ለማሳለጥ የተዘጋጀ መሆኑን የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በሰጡት መግለጫ አስታውቀዋል። በመግለጫቸው ኢኮኖሚያዊ ወንጀሎች እየተበራከቱ መምጣታቸው ሁሉን አቀፍ የሆነ ምንጩ ያልታወቀ ሀብትን የተመለከተ ማዕቀፍ እንዲኖር ማስቻልና ዓለም አቀፍ ግዴታዎችን ለመወጣት ሲባል ሕጉ አስፈላጊ ሆኖ መገኘቱን አስረድተዋል። በረቂቅ አዋጁ በጥፋተኝነት ላይ ያልተመሰረተ የሀብት መውረስ፣
ድንጋጌ በልዩ ሁኔታ የገባው ምንጩ ያልታወቀ ሀብት ሆኖ በተለያዩ ጉዳዮች በፍርድ ቤት ያልተቋጩ ጉዳዮችን እልባት ለመስጠት ነው ብለዋል። የንብረት ማስመለስ ረቂቅ አዋጅ የፍትሐ ብሔር ኃላፊነት መነሻን 10 ሚሊዮን ወለል ያስቀመጠው የአዋጁን ተፈጻሚነት ለማጥበብ መሆኑንም አስረድተዋል። ረቂቅ አዋጁ በዋናነት ትኩረት የሚያደርገው የህዝብ ሀብትን የሚመዘብሩ አካላት ላይ መሆኑንም አጽንኦት ሰጥተው ተናግረዋል ሲል ዘገበው ኢዜአ ነው። በኢንዱስትሪ ፓርኮች ሰራተኞችን ብቁና ተወዳዳሪ ለማድረግና በቴክኖሎጂ የተደገፈ የመረጃ አያያዝ እንዲኖር እየተሰራ መሆኑ ተገለጸ። የኢንዱስትሪ ፓርኮችና ነጻ ንግድ ቀጠና የተፈጠረውን የስራ እድል ለማሳደግ ሰራተኞችን ብቁና ተወዳዳሪ እንዲሆኑ ለማድረግና ከሰራተኞች ጋር የተገናኙ ዝርዝር መረጃዎችን በቴክኖሎጂ ለመደገፍ እየተሰራ መሆኑ ተገልጿል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አክሊሉ ታደሰ ከስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ከሚል ጋር ተወያይተዋል። በውይይታቸው በኢንዱስትሪ ፓርኮች ውስጥ ለዜጎች የሚፈጠር የስራ እድል እንዲያድግ፣ ሰራተኞች ብቁና ልምድ ያላቸው ብሎም ክህሎታቸውን በየጊዜው እንዲያሳድጉ፣ በዘመናዊ ቴክኖሎጂ በመደገፍ የሰው ኃይል ማስተዳደር ላይ በጋራ ሊሰራባቸው የሚችሉ ጉዳዮች በዝርዝር ተነስተዋል። በተጨማሪም ወደ ምርት ለመግባት ውል የፈረሙና የቅድመ ኦፕሬሽን ስራዎችን እያከናወኑ የሚገኙ አዳዲስ ባለሀብቶች፣ አምራቾች በኢንቨስትመንት ለሚሰማሩባቸው ዘርፎች ብቁና ተወዳዳሪ የሆኑ ሰራተኞችን በአጭር ጊዜ እንዲያገኙ ለማስቻል ጋራ እንደሚሰራ ተመላክቷል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ኢትዮጵያ ውስጥ ለዜጎች ከፍተኛ የስራ እድል ከሚፈጥሩ ተቋማት መካከል ግንባር ቀደም ሲሆን በአሁን ሰዓት በሚያስተዳድራቸው ኢንዱስትሪ ፓርኮች ነጻ ንግድ ቀጠና ከ100,000 በላይ ቋሚ የስራ እድሎችን እንዲሁም ከ250,000 በላይ ቋሚ ያልሆኑ የስራ እድል ለዜጎች መፍጠሩን የኢንዱስትሪ ፓርኮች ልማት ኮርፖሬሽን መረጃ ያመላክታል። ባለፉት 11 ወራት ለውጭ ገበያ ከቀረቡ የቅመማ ቅመም ምርት 7.5 ሚሊዮን ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። ባለስልጣን መስሪያ ቤቱ ከቡና በተጨማሪ የቅመማ ቅመምና ሻይ ምርት ላይ ከልማት እስከ ግብይት የእሴት ሰንሰለቱን ተከትሎ ምርት የመጨመር ጥራት የመጠበቅና ገበያ የማፈላለግ ብሎም የውጭ ምንዛሬ ግኝት ማሳደግ ላይ በትኩረት እየሰራ እንደሚገኝ ገልጸዋል። የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ እንደተናገሩት በኢትዮጵያ ከ50 በላይ ቅመማ ቅመሞች የሚመረቱ ሲሆን ከእነዚህም ውስጥ 16 የቅመማ ቅመም አይነቶች ለዓለም ገበያ ይቀርባሉ። በበጀት ዓመቱ 11 ወራት 8400 ቶን ቅመማ ቅመም ወደ ተለያዩ የዓለም ሀገራት በመላክ 7.5 ሚሊዮን ዶላር መገኘቱንም ነው ያነሱት። አፈጻጸሙ ካለፈው ዓመት ተመሳሳይ ወቅት ጋር በመጠን ሲነጻጸር ከ2000 ቶን በላይ ብልጫ ማሳየቱንም ተናግረዋል። የቅመማ ቅመም ደረጃ አወጣጥ ስርዓቱ አለመመዘን እንዲሁም በተቋም ደረጃ ላብራቶሪዎች አለመኖራቸው ኢትዮጵያ በዘርፉ ባላት አቅም ልክ እንዳትጠቀም ማነቆ መፍጠሩንም አንስተዋል። በሚቀጥለው ዓመት ከዘርፉ የተሻለ ገቢ ለማግኘት የጥራትና ምዘና አክሬዲቴሽን ላብራቶሪ ስርዓት እንዲኖር ከንግድ ሚኒስቴር ጋር በቅርበት እየተሰራ መሆኑንም ገልጸዋል ሲል የዘገበው ኢዜአ ነው። ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጭ ወዳገኘ ነው የቢዝነስ ዜና እናልፋለን። ቮልስዋገን በዩኤስ ኤሌክትሪክ መኪና አምራች ሪቪያን ላይ እስከ 5 ቢሊዮን ዶላር ኢንቨስት ለማድረግ ማቀዱን አስታወቀ። ስምምነቱ ቪደብሊው እና ዩኤስ ላይ የተመሰረተው የኤሌክትሪክ ተሽከርካሪ ኢቪ ስሪ ቴክኖሎጂን እንዲካፈሉ የሚያስችል ነው ተብሏል። የጀርመኑ የመኪና አምራች ኩባንያ በመጀመሪያ 1 ቢሊዮን ዶላር ለሪቪያ እንደሚያስተላልፍም ተነግሯል። ስምምነቱ በ2026 ለተጨማሪ 4 ቢሊዮን ዶላር ኢንቨስትመንት መንገዱን በማጽዳት ለቪደብሊው የሪቪያን ቴክኖሎጂን እንደሚሰጥም ተገልጿል። ትስስሩ የመጣው በኢቪ ሰሪዎች መካከል ፉክክሩ የበረታ በመምጣቱና ምዕራባውያን ሀገራት በቻይና በሚያስገቡት ምርቶች ላይ ታሪፍ ለመጣል በሚንቀሳቀሱበት በዚህ ወቅት ነው። እንደ አውሮፓውያን አቆጣጠር በ2009 የተመሰረተው ሪቪያን ኩባንያ በ2024 የመጀመሪያዎቹ 3 ወራት ከ1.4 ቢሊዮን ዶላር በላይ ኪሳራ እንዳጋጠመውም ተገልጿል። በዚህ ወር መጀመሪያ ላይ የአውሮፓ ህብረት በቻይና ኢቪ ወደ ሀገር ውስጥ በሚገቡ ምርቶች ላይ እስከ 38% ታሪፍ እንደሚጨምር ማስጠንቀቁ ይታወቃል ሲል የዘገበው ቢቢሲ ነው።
ተመልካቾቻችን አሁን ደግሞ የገንዘብ ምንዛሪ ተመንን ተከታትለን እንመለስ። ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዜናዎች ይህን ይመስላሉ። ስለተከታተላችሁ እናመሰግናለን። መልካም ጊዜ። ኩራን ተመልካቾቻችን አሁን ከውጭ ምንጮች ያገኘናቸው ዜናዎችን እናልፋለን። በሱዳን ከ25 ሚሊዮን በላይ ሰዎች ለረሃብና ቸነፈር መዳረጋቸውን የመንግስታቱ ድርጅት ገለጸ። በሱዳን በጦርነት ምክንያት በረሃብ የሚያልቀው ህዝብ ቁጥር አሳሳቢ መሆኑን የቀድሞ የሀገሪቱ ጠቅላይ ሚኒስትር አብደላ ሀብዶክ ተናግረዋል። በሰሜን ዳርፉር ዋና ከተማ ኤልፋሽን ለሳምንታት የዘለቀው ጦርነት እየተካሄደ መሆኑን ያነሱት የቀድሞ ጠቅላይ ሚኒስትር የሱዳን ጦርና ፈጥኖ ደራሽ ኃይሉ በመላ ሀገሪቱ እያካሄዱ ያለውን ጦርነት በፖለቲካ ንግግር እንዲያቆሙ ጥሪ አቅርበዋል። የሱዳን የሲቪክ ዲሞክራሲ ኃይሎች ጥምረት ሊቀመንበሩ ሀምዶ ከሰሞኑ በኖርዌይ መዲና ኦስሎ በሱዳን ወቅታዊ ሁኔታ ላይ ባተኮረ ምክክር ላይም ተሳትፈዋል። ነጻነቷን ከማወጅ አስቀድማ ከፈረንጆቹ 1955 ጀምሮ ጦርነት የተፈራረቀባት ሱዳን ከ2 ሚሊዮን በላይ ዜጎቿ በእርስ በርስ ጦርነት ሞተውባታል። ዳርፉር የዘር ፍጅትን ከ300 ሺህ በላይ ሱዳናውያን ህይወታቸውን ማጣታቸውንም የመንግስታቱ ድርጅት መረጃ ያሳያል። ዳርፉር በየጊዜው በሚቀያየር ህገ መንግስትና ወታደራዊ መንግስት መመራቷ ከጦርነት አባዜ እንዳትወጣ እንዳደረጋት ነው አብደላ ሀምዶክ የተናገሩት። ሱዳን ለ30 ዓመታት የመሩት ኦማር አልበሺር ከስልጣን እንደተወገዱ ከ2019 እስከ 2021 ጠቅላይ ሚኒስትር ሆነው ያገለገሉት ሀምዶክ በተፋላሚ ጀነራሎች ላይ ጫና ለማሳደር የሲቪክ አስተዳደር እንዲቋቋም ሰርተዋል። ከጥቅምት ወር 2023 ባቋቋሙት የሲቪክ ዲሞክራሲ ኃይሎች ጥምረት ስርም የተለያዩ የሲቪክ ተቋማትና ፖለቲካ ኃይሎችን ለማቀራረብ ጥረት ማድረጋቸው ይነገራል። የመጀመሪያ ስብሰባቸውን በአዲስ አበባ አድርገው ባለፈው ወርም ከ600 በላይ ተሳታፊዎች በተገኙበት ምክክር መደረጉ ይታወሳል። ማርክ ሩቶ የኔቶ ዋና ጻፊ ተደርገው ተመረጡ። የሰሜን አትላንቲክ ጦር ቃል ኪዳን ወይም ኔቶ ከሁለተኛው ዓለም ጦርነት በኋላ የአውሮፓና አሜሪካን ከየትኛውም ጥቃት ለመከላከል በሚል ነበር የተመሰረተው። የዓለማችን ካሉ ወታደራዊ ተቋማት መካከል በጥንካሬ ቀዳሚ ነው የሚባልለት ኔቶ በአሜሪካ የበላይነትም ይመራል። 31 አባል ሀገራትን ያቀፈው ኔቶ ዋና ጻፊው በየአምስት ዓመቱ በአባል ሀገራቱ የተመረጡ እንደሚሆኑም ይጠበቃል። በዚህ መሰረት ባለፉት 5 ዓመታት የኔቶ ዋና ጻፊ የነበሩት ኖርዌጂያዊ ጄምስ ስቶልሆም የፊታችን ጥቅምት ስልጣናቸው ለተተኪው የኔዘርላንድ ጠቅላይ ሚኒስትር ማርክ ሩቶ ያስረክባሉ ብሏል ሮይተርስ በዘገባው።
ተመልካቾቻችን አሁን ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። መረጃዎቹን ደግሞ ሀብታሙ መትኩ እንደሚከተለው አዘጋጅቷቸዋል። አመሰግናለሁ። እንደምናመሻችሁ ተመልካቾቻችን፣ አሁን ደግሞ ለምሽቱ የስፖርት ዜናዎችን እናልፋለን። የኢትዮጵያ ፕሪሚየር ሊግ የ29ኛ ሳምንት ጨዋታዎች ከነገ ጀምሮ ይደረጋሉ። ሊጠናቀቅ የሁለት ሳምንታት የጨዋታ መርሃ ግብሮች ብቻ በቀሩት የኢትዮጵያ ፕሪሚየር ሊግ የ29ኛ ሳምንት ጨዋታዎች ከነገ ጀምሮ ሲደረጉ ሐዋሳ ከተማ ከባህር ዳር ከተማ በሳምንቱ ቀዳሚ ጨዋታ ይገናኛሉ። ሐዋሳ ከተማ 37 ነጥቦችን በመሰብሰብ በደረጃ ሰንጠረዡ 11ኛ ላይ የተቀመጠ ሲሆን 49 ነጥቦችን የሰበሰበው ባህር ዳር ከተማ በበኩሉ የአራተኛ ደረጃ ላይ ይገኛል። የጣና መገዶቹ ባለፉት 14 ጨዋታዎች ሽንፈት ያላስተናገዱ ሲሆን ሐዋሳ ከተማ በበኩሉ ካለፉት 5 ጨዋታዎች ማሸነፍ የቻለው በአንዱ ብቻ ነው። የዕለቱ ሁለተኛ መርሃ ግብር ከአመሻሽ 12 ሰዓት ጀምሮ ሲደረግ ድሬዳዋ ከተማ ከሲዳማ ቡና ጨዋታቸውን ያደርጋሉ። 40 ነጥቦችን የሰበሰበው ድሬዳዋ ከተማ በደረጃ ሰንጠረዡ 8ኛ ላይ ሲገኝ፣ ተጋጣሚው ሲዳማ ቡና በበኩሉ በ6 ነጥቦች ዝቅ ብሎ የ12ኛ ደረጃን ይዟል። በሊጉ የ28 ሳምንታት ጨዋታዎች ኢትዮጵያ ንግድ ባንክ በ58 ነጥቦች ሊጉን ሲመራ፣ መቻል በአንድ ነጥብ ብቻ ዝቅ ብሎ የሁለተኛ ደረጃን ይዟል። ወልቂጤ ከተማ በ17 እንዲሁም ሻሸመኔ ከተማ በ14 ነጥቦች ሀምበርቾ ዱራሜን ተከትሎ ላለመውረድ በሚደረገው ፉክክር የ14ኛና 15ኛ ደረጃ ላይ ተቀምጠዋል። በተጨማሪም የሐዋሳ ከተማው አሊ ሱሌማን በ17 ግቦች የከፍተኛ ግብ አስቆጣሪነቱን ሲመራ፣ የመቻሉ ምን ይሉ ወንድሙ በ14 ግቦች እንዲሁም የአዳማ ከተማው ዮሴፍ ታረቀኝ በ12 ግቦች ተከታዮቹን ደረጃዎች ይዘዋል። በአውሮፓ ዋንጫ የምድብ የመጨረሻ ጨዋታዎች ዛሬ ምሽት ይደረጋሉ። ከምሽት 1 ሰዓት ጀምሮ የምድብ 5 የመጨረሻ መርሃ ግብሮች ፍራንክፈርትና ስቱትጋርት ላይ በመደረግ ላይ ናቸው። ኤምኤችፒ አሬና ላይ በመደረግ ላይ ባለው ጨዋታ ዩክሬን ከቤልጅየም እንዲሁም ዋልድ ስታዲየም ላይ ስሎቫኪያ ከሮማንያ ጨዋታቸውን በማድረግ ላይ ይገኛሉ። በምድቡ የሚገኙት አራቱም ብሔራዊ ቡድኖች ተመሳሳይ 3-3 ነጥቦችን መሰብሰብ ችሏል። በግብ ክፍያ ተበላልጦም ሮማንያ አንደኛ፣ ቤልጅየም ሁለተኛ፣ ስሎቫኪያ ሶስተኛ እንዲሁም ዩክሬን የአራተኛ ደረጃን ይዟል። ምሽት 4 ሰዓት ጀምሮ በሚደረጉት የምድብ የመጨረሻ ጨዋታዎችም በምድብ 6 ቼክ ሪፐብሊክ ከተርኪዬ እንዲሁም ጆርጂያ ከፖርቹጋል ይገናኛሉ። ፖርቹጋል በ6 ነጥቦች ምድቡን ስትመራ፣ ተርኪዬ በ3 እንዲሁም ቼክ ሪፐብሊክና ጆርጂያ በተመሳሳይ አንዳንድ ነጥቦች የ3ኛና 4ኛ ደረጃ ላይ ተቀምጠዋል። እስከ ትናንት ምሽት በተደረጉ ጨዋታዎች ስፔን፣ ጀርመን፣ ዴንማርክ፣ ፖርቹጋል፣ ፈረንሳይ፣ ኦስትሪያ፣ እንግሊዝ፣ ስዊዘርላንድ እና ጣሊያን ከምድብ ማለፋቸውን ያረጋገጡ ብሔራዊ ቡድኖች ናቸው። በኮፓ አሜሪካ የአርጀንቲና ብሔራዊ ቡድን ከምድብ ማለፉን አረጋገጠ። ዛሬ ንጋት ላይ በሜትላይፍ ስታዲየም ከቺሊ ብሔራዊ ቡድን ጋር የተጫወተው የአርጀንቲና ብሔራዊ ቡድን 1-0 በሆነ ውጤት አሸንፏል። የኢንተር ሚላኑ አጥቂ ላውታሮ ማርቲኔዝ በ88ኛው ደቂቃ ላይ የማሸነፊያውን ግብ ከመረብ አሳርፏል። በመክፈቻው ጨዋታ የካናዳ ብሔራዊ ቡድን ያሸነፈው የአርጀንቲና ብሔራዊ ቡድን ከምድቡ ማለፉን ያረጋገጠ የመጀመሪያው ብሔራዊ ቡድንም ሆኗል። ከዚህ ጨዋታ አስቀድሞ ቺልድረንስ ሜርሲ ፓርክ ላይ በተደረገው ጨዋታ የካናዳ ብሔራዊ ቡድን የፔሩ አቻውን በተመሳሳይ 1-0 ረቷል። ለፈረንሳዩ ሊል የሚጫወተውና በታላላቅ የአውሮፓ ክለቦች የሚፈለገው ጆናታን ዴቪድ በ74ኛ ደቂቃ ላይ የካናዳን ብቸኛ ግብ አስቆጥሯል። በተያያዘም የምድብ 2 ጨዋታዎች ዛሬ ሌሊት ላይም ሲደረጉ ኢኳዶር ከጃማይካ ሌሊት 7 ሰዓት እንዲሁም ቬንዙዌላ ከሜክሲኮ ከሌሊት 10 ሰዓት ጀምሮ ጨዋታዎቻቸውን ያከናውናሉ። ዳንኤሌ ዴሮሲ በሮማ ለቀጣይ 3 ዓመታት የሚያቆየውን አዲስ ኮንትራት ተፈራረመ። ከጆዜ ሞሪኖ ስንብት በኋላ ሮማን እስከ ውድድር ዓመቱ መጨረሻ የመራው አሰልጣኝ ዳንኤሌ ዴሮሲ እስከ 2027 የሚያቆየውን አዲስ ኮንትራት ተፈራርሟል። በተጫዋችነት ለ18 ዓመታት በሮማ ቤት ያሳለፈው ዴሮሲ በአዲሱ ኮንትራቱ በዓመት 2.5 ሚሊዮን ዩሮ
ተከፋይም ይሆናል። በ26 ጨዋታዎች ሮማኒ መረው የ40 አመቱ አሰልጣኝ 14 ድል 6 አቻ እንዲሁም 6 ሽንፈቶችን ያስተናገደ ሲሆን ቡድኑን በአውሮፓ ሊጉ ለግማሽ ፍጻሜ ሲያበቃ በሴሪኤው የ6ኛ ደረጃን ይዞ እንዲያጠናቀቅም አስችሏል። ባርሴሎና ኒኮ ዊሊያምስን ለማስፈረም ሁለተኛ ዙር የዝውውር ጥያቄ ሊያቀርብ መሆኑ ተሰምቷል። የ21 አመቱን አስደናቂ የመስመር ተጫዋች ለማስፈረም ስማቸው ከተያዙ ክለቦች መካከል አንዱ የሆነው ባርሴሎና ለክለቡ አትሌቲኮ ቢልባኦ ሁለተኛ ዙር ጥያቄ ለማቅረብ መዘጋጀቱ ተጠቁሟል። ባርሴሎና ከዚህ ቀደም በሁለት ጊዜ የሚከፈል 40 ሚሊዮን ዩሮና ኢኒጎ ማርቲኔዝን ጨምሮ ለዝውውር ቢያቀርብም ጥያቄው ውድቅ መደረጉ ይታወሳል። አሰልጣኝ ሃንሲ ፍሊክን የሾመው ክለቡ መጠኑን ከፍ በማድረግም በሁለት ጊዜ የሚከፈል 55 ሚሊዮን ዩሮና ኢኒጎ ማርቲኔዝን በድጋሚ የዝውውሩ አካል አድርጎ ለማቅረብ ተዘጋጅቷልም ተብሏል። በተጨማሪም ባርሴሎና የዝውውር ካልተሳካ በሉዊስ ዲያዝ ዝውውር ላይ በትኩረት እንደሚሰራ የሚጠበቅ ሲሆን የባየር ሊቨርኩሰኑ ጀረሚ ፍሪምፖንግንም የግሉን ለማድረግ ፍላጎት ስለማሳየቱ መረጃዎች አመላክቷል። ተመልካቾች ለምሽቱ የነበሩ ስፖርት ዜናዎቻችን እኚህን ይመስሉ ነበር። መልካም ምሽት። ክቡራት ተመልካቾቻችን ከፕራይም ሚዲያ ይዘናቸው የነበረው ዜናዎች በተጠናቀዋል። ከዜናዎቹ ጋር ተስፋ ባታብራችሁ ነበር። መልካም ጊዜ ከቀሪ የፕራይም ሚዲያ ዝግጅቶች ጋር ነው።